Hi guys, Leonin ka Leo VFX zare የማጅክስ ሙዚቃ ማቀናበሪያ ሶፍትዌር ክፍል 2 ትምህርት ይጀላችሁ ቀርብ ያለው በዚ የትምህርት ክፍላችን የምናጠቃለው ማውሱ የኮምፒውተራችን ማውስ ከዚ ሶፍትዌር ጋር ያለውን ትልቅ ጥቅም ነው ወይም ደግሞ እንዴት አድርገን ማውሳችንን በመጠቀም በአሬንጀራችን ላይ ያለውን ሳውንዶች ወይም ኦብጀክቶች ወደፊትና ወደኋላ እንዴት ማንቀሳቀስ እንደምንችል እንዴት መቁረጥ እንደምንችል እንዴት ስትሬች ማድረግ እንደምንችል እንዴት ደግሞ አንድ የመርጠን ያስቀመጥነውን አውዲዮ ማውሳችንን ብቻ በመጠቀም እንዴት ደጋግመን ማስገባት እንደምንችል አንድን ክሊፕ ደጋግሞ ለማስገባት ብዙ ያነሳን ሁሉ ጊዜ ቁጭ ከመናረግ ማውሳችንን ብቻ በማስቀመጥ እንዴት እንደምናረግ የማውስ በተኖቹን ዛሬ በዝርዝር እንመለከታቸዋለን ፈጠን ፈጠን በየሄዳለው እናንተ እንግዲህ ሶፍትዌራችሁ ላይ ፕራክቲስ ታደርጋላችሁ ማለት ነው አሁን ቀጥታ ወደ ሶፍትዌሩ ሄድና ሶፍትዌሩን ከፍተዋለሁ ላይ ሄደን የማውስ በተናችንን እንጫነዋለን ከዛ ወደ ታች ስንዘረጋው መጀመሪያ የምናገኘው ሙቭ ሰለክሽን ይላል ሰለክት ያደረግነውን ኦብጀክት ካሬንጀራችን ላይ ወደ ላይና ወደ ታች ማንቀሳቀስ እንችላለን ሁለተኛ ላይ ደግሞ የምናገኘው ሙቭ ሰለክሽን ትራክ ነው ትራኩ አንድ መስመር ላይ ያሉትን ጠቅላላ ከመረጥንበት ጀምሮ ወደ ኋላ ያሉትን ወደፊትና ወደ ኋላ ማንቀሳቀስ እንችላለን ሶስተኛ ደግሞ ከመረጥንበት አንስተን ሁሉንም ሙቭ ኦል ሚል ነው ከዛ በኋላ ያሉትን ወደ ኋላ ማራቅ እንችላለን ወደፊት ማቅረብ እንችላለን እሱን በማውዛችን ራይት ክሊክ ብቻ ነው እናደርገው ተጭነን አውቶ ሞሽን ደሞ የሚለው ቮሊዩም ከርቭ መስራት እንችላለን ኦብጀክታችን ላይ ቮሊዩም ከርቭ ማራቅ እንችላለን ከፍ ያለው ሃይሊኛ ድምጽ አለው ዝቅ ያለው ደግሞ ሎ ድምጽ አለው ማለት ነው draw የሚለው ደግሞ እንደነገርኳችሁ ከዚህ በፊት አንድ መርጣችሁ ከሆነ አንድ የመረጣችሁትን አውዲዮ draw የሚለውን ከተጫናችሁ በኋላ ከፈለጋችሁበት ቦታ ላይ ሆናችሁ right click ተጫናችሁ ወደ ግራ ስትስቡት እንዳለ ያስገባላችኋል ማለት ነው ከዛ በኋላ ያለው ደግሞ split የሚለው ነው እሱ cut የምናረግበት ነው አንዱ ዘፈኑ ድምጹ ረጅም ከሆነ የፈለግነው ቦታ ላይ መቁረጥ እንችላለን ማለት ነው ከት ያደርግልናል ከሱ ቀጥሎ ያለው ስትሬች ነው ስትሬች ማለት ላይው ላይ ሳውንዱን ስንለጥጠው ፒቹን ሳይቀይር ፒቹን ምንም ሳይቀይር ያረዝመዋል ስሎ ያረጋዋል ወይም ያፈጥነዋል ማለት ነው ንግግር ከሆነ ንግግሩን ያፈጥነዋል ንግግሩን ስሎ ያረጋዋል ፒቹን ግን አይጨምርም ማለት ነው ከዚህ በታች ያሉትን ደግሞ በፕሮጀክት ላይ ፕሮጀክት እየሰራን ስናይ በዝርዝር እናያቸዋለን እንግዲህ ማውሳችንን በመጠቀም ራይት ክሊኩን በመጠቀም የምንሰራቸውን 6 ነጥቦች አይተናል እነዚህን 6 ነጥቦች በግላችሁ እናንተ ተለማመዱት በሚቀጥለው ትምህርታችን በአሬንጀራችን ላይ ያሉትን ኦብጀክቶች ምን እንደሆኑና ኦብጀክቶቹን እንዴት ማድረግ እንደምንችል እነሱም በኦብጀክት ዙሪያ ላይ እንማራለን ማለት ነው እንግዲህ በሚቀጥለው ትምህርት እስከምንገናኝ በደህና ቆዩ ሰብስክራይብ ማድረግና ሼር ማድረግ አትርሱ ባይ ጋይስ ባይ